ሰላም የዩቲዩባችን ተከታታዮች እንዴት ሰነበታችሁ? ዛሬ በአይነቱ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። የዛሬው ቪዲዮ በጣም የሚገርም ነው። እሱን ለመከታተል መጀመሪያ ሰብስክራይብ አድርጉልን። ከዛ ውጭ የዛሬውን ቪዲዮ እንዲሁ ላይክ አድርጉልን፣ ኮሜንትም እንደዛው ስጡን። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው? ፌስቡክ ላይ ብዙ ጊዜ አስቸግሯችሁ ይሆናል ወይም ላይሰራላችሁ ይችላል። ዳታ ወይም ዋይፋይ እየሰራ ፌስቡክ አለዛም ሌሎች ዩቲዩብ ሌሎች አፖች አልሰራላችሁ ሊሉ ይችላል እና በዚህ ሰዓት ምን ማድረግ አለባችሁ፣ እንዲሰራላችሁ ምን ማድረግ አለባችሁ የሚለውን ነገር አሳያችኋለሁ። ሰብስክራይብ ማድረግ እንዳትረሱ። እሺ አሁን የሚያስፈልገን ነገር ምንድነው? መጀመሪያ ፌስቡክ ይኖራችኋል ወይም ምናልባት ፌስቡክ ላይ ሊሆን ይችላል። ማንኛውም ፌስቡክ ይኖራችሁ ይችላል። እሱን አንድ ኢንስታል ታደርጋላችሁ። ሌላ ደግሞ ሱፐር ቪፒኤን ያስፈልገናል። ማንኛውም የፈለጋችሁት ቪፒኤን እሱን ቪፒኤን እንዲሁም ማውረድ ይጠበቅባችኋል። ለምሳሌ በፕሌይ ስቶር ገብቼ እንዴት ማውረድ እንዳለባችሁ ቪፒኤኑን ማለት ነው አሳያችኋለሁ። ፕሌይ ስቶር ላይ እንገባለን። አሁን እንደምታዩት ፕሌይ ስቶሩ ከፍቶልኛል። ከዚህ በኋላ ቪፒኤኑን ማውረድ የፈለጋችሁት ስለዚህ ሰርች ከሚለው ላይ ቱርቦ ቪፒኤን ብላችሁ ጽፋላችሁ። ከዚህ እንደምታዩት በዲፎልት የጻፍኩት ነው። ከአሁን በፊት ለማውረድ ስለፈለኩና ያኔ ስለወረድኩበት ነው። እሱን ተች አደርጋለሁ። ቱርቦ ቪፒኤን አፕ ሚለውን ሰርች ስታደርጉት ራሱ ቱርቦ ቪፒኤን ይመጣላችኋል። በሚመጣላችሁ ሰዓት ታወርዱታላችሁ። ቀጥታ ካወረዳችሁት በኋላ ኢንስታል አይው እንደምታዩት ቱርቦ ቪፒኤን ፍሪ ቪፒኤን ፕሮ በሚለው ይመጣላችኋል። እኔ እንዳጋጣሚ ኢንስታል ስላረኩት ኦፕን ነው የሚለኝ፣ እናንተ ግን ኢንስታል ነው የሚላችሁ። እሱን ኢንስታል አድርጉት። ኢንስታል ካረጋችሁት በኋላ ኦፕን ማለት ነው። ኦፕን ስታረጉት ይመጣላችኋል። አይው እንደዚህ ይመጣላችሁ። ግን ይሄን ከማሳየቴ በፊት መጀመሪያ የኔ ፌስቡክ ይሰራል ወይስ አይሰራም የሚለውን ለእናንተ ለቼክ አፕ እንዲያገለግል እሱን አሳያችኋለሁ። አይው ለምሳሌ እኔ ላይት አለኝ። ስለዚህ ላይቱን ልሞክረው ይሰራል ወይስ አይሰራም የሚለው ማለት ነው። ፌስቡክ ምትለዋን እንግዲህ እንደምታዩት ሎድ እያደረገ ነው። ከፍታ ላይ ከፍት የሚለውን ነገር እናየዋለን። ቪፒኤኑን ካላበራ ነው ምንም እንደማይከፍት ነው የምነግራችሁ። ከፈለጋችሁ 10ም 20ም 30ም ደቂቃ ብትቆዩ የፈለጋችሁት ሰዓት ብትቆዩ አይከፍትም። የተወሰኑን አሳያችኋለሁ። አይው እንደምታዩት የከፈተልን አይደለም። በቃ ይሄን ዘጋና ቪፒኤኑን አበራለሁ። ቱርቦ ቪፒኤን እዚህ ጋለች። እሷን አበራታለሁ። አሁን የሚጠበቅባችሁ ቱርቦ ቪፒኤኑ ከፍቷል። ታፕ ቱ ኮኔክት የምትለውን ፕረስ ወይም ደግሞ ካሮት የምትመስለውን ክሊክ ማድረግ ነው። እሷን ክሊክ ካደረግን በኋላ እንደ ኢንተርኔታችን ስፒድ አይቶ ኮኔክት ያደርግልናል። በጣም ፈጣንም ከሆነ ተሎ ኮኔክት ያደርግላችኋል። አለዚያ የሚዘገይም ስልክ ከሆነ ደግሞ ትንሽ ዘግይት አድርጎ ኮኔክት ያደርጋል። ስለዚህ የኔ ኮኔክት አድርጎልኛል። ከዚህ በኋላ እንደምታነቡት ነው you can unlock YouTube and Facebook or etc ነው የሚለን። ሌሎችን አንብሎክ ማድረግ እንችላለን። ያን ማለት እዚህ በኋላ መጠቀም እንችላለን። በማንኛውም ቦታ ቢታገድ በመፈለጋችሁ ቦታ ቢታገድ እንኳን ዋናው ዳታና ዋይፋይ ይስራ። እሱ ከሰራ ማንኛውም ነገር በሀገሪቱ ቢከለከልም እንኳን መክፈት ትችላላችሁ። ይሄን እንደምታዩት በጣም በፍጥነት ሁኔታ ይከፍተዋል ማለት ነው። ያው ቪፒኤን ሳንጠቀምና ከተጠቀምን በኋላ ያለውን ነገር አይታችኋል። ስለዚህ እንደዚህ በማድረግ ወይም ደግሞ ሌሎች ማንኛውም አፕ ምናልባት ዩቲዩብ አልሰራላችሁ ብሎ ሊሆን ይችላል ወይም ሌሎች ነገር አልሰራላችሁ ብለው ሊሆን ይችላል። እነሱም በሙሉ በዚህ አይነት ሲስተም መጠቀም ትችላላችሁ። እንዲህ አይነት ቪዲዮዎችና ማንኖሎጂ ቪዲዮዎች እናንተ ጋር እንዲደርስላችሁ ከፈለጋችሁ ሰብስክራይብ አድርጉ። እንደገና የደወል ምልክቷንም በዛው ተጫኗት። ቪዲዮውን ስለተመለከታችሁ እናመሰግናለን። በሌላ ቪዲዮ እስክንገናኝ ሰላሙን ያብዛላችሁ።